እንደምንዋላችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የኢቲቪ 4 ማዕዘን ዜናዎቻችን ተጀምሯል። አርስተ ዜና አስቀድማለሁ። በኢትዮጵያ እስከ መጪው ሚያዝያ ወር ድረስ ለ9 ሚሊዮን ዜጎች በመጀመሪያ ዙር የኮቪድ-19 ክትባት እንደሚሰጥ የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። በኢትዮጵያ ኮንትሮባንድና ህገወጥ ቸርቻሮ በመስፋፋቱ ያልተገባ የነዳጅ ጥራት እየተከሰተ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት ገለጸ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጠበቆች የካፒቶል ሂሉ አመጽ በደጋፊዎቻቸው እንጂ በሳቸው አልተነሳም ሲሉ ካሉ። ከኢቲቪ 4 ማዕዘን ዜናዎች ጋር አልጋንሽ ተካነኝ አብራችሁን ቆዩ። የህወሓት መወገድ ለምስራቅ አፍሪካ ሰላም ወሳኝ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ እንዳሉት ለኢትዮጵያም ሆነ ለምስራቅ አፍሪካ ሰላም መስፈን የህወሓት መወገድ አስፈላጊ ነበር። ጠቅላይ ሚኒስትሩ ፕሮጀክት ሲንዲኬት ለተባለው ድረገጽ በላኩት ጽሑፍ መንግስት በትግራይ ክልል ያካሄደው ህግ የማስከበር ዘመቻ የትግራይን ህዝብ ከታሰረበት የህወሓት አምባገነናዊ አገዛዝ ያላቀቀና ለአፍሪካ ቀንድ አካባቢ ተስፋን ያሳየ እንደሆነ አስገንዝቧል። የህወሓት መወገድ በኢትዮጵያ ሰፍነው የቆየው የሙስና ድርጊትና አምባገነናዊነትን ከማጥፋቱን ባሻገር አንድነት፣ እኩልነት፣ ነጻነትና የዲሞክራሲ ተስፋን አሳይቷል ብለዋል። በምስራቅ አፍሪካ ሀገሮች ሲስተዋል የነበረው ጎሳን መሰረት ያደረገ ሽኩቻ ከህወሓት ጋር አብሮ የተወገደ መሆኑን ያመለከቱት ጠቅላይ ሚኒስትሩ በህግ ማስከበር ሂደት የተፈጠረውን ቀውስ ለመፍታት ሰብአዊ ድጋፍ ለማድረስ እየተሰራ መሆኑንም ገልጿል። ለሰዎች ሐሳብ ቦታ መስጠት ያስፈልጋል የሚለውን የቶማስ ጀፈርሰን አባባልን በመጠቀም መንግስት በክልሉና በክፍለ አህጉሩ ሰላምና መረጋጋት እንዲፈጠር ሰዎች እንዳይጎዱ ጥረቶችን ሲያደርግ እንደቆየ አስታውሰው ለዚህ ጥረት አጋዥ እንዲሆንና ህብረተሰቡ እንዲጠቀም ለዓለም አቀፉ ማህበረሰብ ጥሪ ማቅረባቸውንም ጠቁሟል። የኢትዮጵያም ሀገር መንግስት የመከላከያ ሰራዊት ባልተዘጋጀበት ሁኔታ ጥቃት ተፈጽሞበት እጁን አጣጥፎ ሊቀመጥ አይችልም ሲል የጠቀሱት ጠቅላይ ሚኒስትሩ ከሁሉም ቅድሚያ የሚሰጠው ስራ የኢትዮጵያን ዜጎች ከማንኛውም ውስጣዊና ውጫዊ ጥላቶች መጠበቅ መሆኑንም ነው የገለጹት። በህወሓት ጥቃት ምክንያት በትግራይ የተደረገው የህግ ማስከበር ዘመቻ በጣም በአጭር ጊዜ በስኬት መጠናቀቁንም አስረድቷል። በህወሓት ጥቃት ምክንያት በትግራይ የተደረገው የህግ ማስከበር ዘመቻ በከፍተኛ ጥንቃቄ በተካሄደው የህግ ማስከበር ዘመቻ ውጤታማ መሆን ቢቻልም በዜጎች ላይ የደረሰው ሞትና መፈናቀል እሳቸውንም ሆነ ሰላም ፈላጊውን ህብረተሰብ በእጅጉ ያሳዘነ መሆኑንም ተናግሯል። የዓለም አቀፉን ማህበረሰብ በማስተባበር በትግራይ ያለው ሰቆቃ እንዲያበቃና አስፈላጊው ድጋፍ እንዲደረግ መንግስት ቅድሚያ ሰጥቶ እየሰራበት እንደሆነም ገልጿል። የዓለም አቀፉ ማህበረሰብ የህወሓትን ምንነት ተረድቶ ድርጊቶቹን ቢያወግዝም በህወሓት መሪነት የተደረጉ ብሔር ተኮር ግጭቶችን፣ ሰብአዊ መብት ረገጣዎችን፣ ግድያዎችንና ሰዎችን የማጥፋት ወንጀሎችን ላለማየት አይናቸውን የጨፈኑ ጥቂቶች መኖራቸውንም ነው የገለጹት። የተለያዩ አካላት ህወሓት ከሌለ ኢትዮጵያ እንደ ዩጎዝላቪያ ተበታትና የአፍሪካ ቀንድ አካባቢ የቀውስ ማዕከል ትሆናለች የሚል ሊሆን የማይችል ትንቢት ሲናገሩ እንደነበረም ነው ያስታወሱት ጠቅላይ ሚኒስትሩ። በብሔረሰብ ክፍፍል ላይ የተመሰረተ አገዛዝ ብዙም ሊዘልቅ እንደማይችልና ሰዎች የዘር የጎሳና የሃይማኖት አመጽን ለረጅም ጊዜ ታግሰው አብረው መኖር እንደማይችሉ ብዙ ማሳያዎች እንዳሉም ነው የገለጹት። ከአመት በፊት እርሳቸው አባልና መሪ ሆነው የቆዩበት ኢህአዴግ በህዝብ ግፊት ለውጥ እንዲያመጣ ሲገደድ ህወሓት በእንቢተኝነቱ ጸንቶ መቆየቱን ያስታወሱት ጠቅላይ ሚኒስትር አብይ አህመድ ይህ ሁኔታ በኢትዮጵያ ብሔርን፣ ሃይማኖትና ዘርን መሰረት ያላደረገ አስተዳደር እንዲፈጠር አስችሏልም ብሏል። ህወሓት በክልሉ ሲያስተገብረው የቆየውን ከፋፍሎ የመግዛት የአስተዳደር ዘይቤን በኤርትራና በሌሎች አጎራባች ሀገራት ላይ ለመተግበር ሀገራቱን ለማፈራረስ በመሻት የውክልና ጦርነቶችን ሲያካሂድ እንደነበረ ገልጸው ህወሓት በመወገዱ የአፍሪካ ቀንድና ኢትዮጵያ ሰላምና አካታች የልማት ድላቸውን እንዲያጣጥሙ አስችሏል ብሏል። አዲስቷ ኢትዮጵያ በውስጥ በሁሉም ዜጎችና ቡድኖች ዘንድ እኩልነት የሰፈነባት፣ በውጭ ደግሞ ጎረቤቶቿን የያዘችና በመከባበር ላይ የተመሰረተ ብሔራዊ ጥቅሟን ለማክበር እየሰራች መሆኑን አመልክተው ከኤርትራ ጋር የተደረሰው የሰላም ስምምነት ለዚህ አስረጅ መሆኑን አስረድተዋል። ስምምነቱ ለ20 ዓመታት በሰላምና በጦርነት መካከል የነበረውን የሁለቱን ሀገራት ሁኔታ ከስሩ የቀየረና ኤርትራን ከምስራቅ አፍሪካና ከዓለም አቀፉ ማህበረሰብ ጋር ያስማማ ከመሆኑም በላይ በድንበር አካባቢ ያሉ ህዝቦችን ከጦርነት ዳመና ስጋት ያላቀቀ እንደሆነ አብራርቷል። ለውጡ በውስጣዊ ችግሮቿ የምትናጠውን ሱዳንን ጨምሮ ለበርካታ የኢትዮጵያ ጎራባች ሀገሮች እፎይታ የሰጠ ስለመሆኑም ተናግረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
ከትግራይ ወቅታዊ ሁኔታ ጋር በተያያዘ በዓለም አቀፉ ማህበረሰብ የሚቀርቡ ወቀሳዎች በመረጃ ያልተደገፉ መሆናቸውን የአስቸኳይ ጊዜ አዋጅ መርማሪ ቦርድ ዋና ሰብሳቢ አቶ ለማ ተሰማ ገለጹ። አቶ ለማ ተሰማ ለአዲስ ዘመን እንዳስታወቁት ቦርዱ ከተመሰረተበት ጊዜ አንስቶ በትግራይ ክልል የተለያዩ አካባቢዎችና አጎራባች የአማራ ክልል አካባቢዎች በሁለት ዙር ተዘዋውሮ ጉብኝት ማካሄዱን ተናግሯል። እንደ ሰብሳቢው ከሰብአዊ መብት አያያዝ ጋር በተገናኘ ባለም አቀፉ ማህበረሰብ የሚቀርቡ ወቀሳዎች በመረጃ ያልተደገፉ ናቸው ብሏል። ለነዚህ አካላት አስተኛ መረጃዎች የሚያቀርቡት የጁንታው ዝራጆች እንዲሁም ቀደም ሲል በጁንታው ሲረዱ የነበሩ አሁን ደግሞ ጥቅማቸው የተቋረጠባቸው አካላት ይሆናሉ የሚል እምነት እንዳላቸው ማስተዋቀዋል። ቦርዱ ባለፉት ጊዜያት በሁለት ዙር ባደረጋቸው የመስክ ምልከታዎች ደካማ ጎኖች ብሎ በለያቸው ጉዳይ ዙሪያ ከሚመለከታቸው አካላት ጋር ተወያይቷል ያሉት ሰብሳቢው አሁን ችግሮቹ ምን ያህል ተቀርፈዋል የሚለውን በአካል ለማየት የመርማሪ ቦርዱ አባላት በተያዘው ሳምንት ወደ ክልሉ እንደሚሄዱም ጠቁሟል። በየትኛውም ሀገር ቢሆን ጦርነት ባለባቸው አካባቢዎች የሚኖር ህዝብ ለረሃብና ለሌሎች ማህበራዊ ችግሮች ሊጋለጥ ይችላል ያሉት አቶ ለማ ከህግ ማስከበር እርምጃው መጠናቀቅ በኋላ በትግራይ ክልል ለሚኖር ዜጎች ምግብን ጨምሮ ሌሎች ሰብአዊ ድጋፎች እየተደረጉ ያሉትም ይህንን ታሳቢ በማድረግ እንደሆነ አመልክተዋል። የጠቅላይ ሚኒስትር ጽፈት ቤት በገበታ ለሀገር መርሃ ግብር ለመሳተፍ ገንዘብ ገቢ ላደረጉ 10ኛ ዙር ተቋማት ምስጋና አቀረቡ። ስቲሊ አርኤምአይ ኃላፊነቱ የተወሰነ የግል ማህበርና መክሪያ ባሳ የጎዬ እያንዳንዳቸው 10 ሚሊዮን ብር ገቢ ማድረጋቸውን ጽፈት ቤቱ አስታውቋል። ሌሎች ተሳታፊ ተቋማትም የ5 እና የ10 ሚሊዮን ብር አስተዋጽኦአቸውን ባንክ ያስገቡበትን ደረሰኝ በመላክ እንዲያደርሱ ጽፈት ቤቱ ጠይቋል። በኢትዮጵያ እስከ መጪው ሚያዝያ ወር ድረስ ለ9 ሚሊዮን ዜጎች በመጀመሪያ ዙር የኮቪድ-19 ክትባት እንደሚሰጥ የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። የጤና ሚኒስትሯ ዶክተር ሊያ ታደሰ በጉዳዩ ዙሪያ መግለጫ ሰጥቷል። በዚህም እስከ ሚያዝያ ወር ድረስ ለ9 ሚሊዮን ዜጎች በመጀመሪያ ዙር የኮቪድ-19 ክትባት እንደሚሰጥ ሚኒስትሯ ተናግረዋል። እንደ ሀገር በፊታችን ባለው መጋቢት መጨረሻ ወይም ሚያዝያ አካባቢ የመጀመሪያውን እስከ 9 ሚሊዮን አካባቢ የሚደርስ ክትባት እንደ ሀገር እንደምናገኝ ይጠበቃል። እንግዲህ እንደ ሀገር ሁሉንም በአንድ ጊዜም ስለማናገኝ 20% ቢሆን 20% ራሱ በአንድ ጊዜም ስለማይመጣ ቅድሚያ ማግኘት የሚገባቸው የህብረተሰብ ክፍሎች ማናቸው ብሎ ያንን የምንሰጥበት መርሃ ግብር ማውጣት አንዱ ቁልፍ ስራ ነው። እንደ ሀገር በፊታችን ባለው መጋቢት መጨረሻ ወይም ሚያዝያ አካባቢ ማዳረስ ከሌሎች ሀገራት ጋር በመተባበር ስትሰራ መቆየቷን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውሷል። ቅድሚያ ክትባቱን እነማን ያገኛሉ በሚል ጉዳይ ዙሪያ ሚኒስትሯ ማብራሪያ ሰጥተዋል። 20% ቢሆን የተለዩት ዋና ዋናዎቹን ለመጥቀስ ያህል የጤና ባለሙያዎችና ሰራተኞች፣ እንደዚሁም በተመሳሳይ ስራ መስክ ውስጥ ያሉ እንደ ሶሻል ወርከሮች፣ የህዝብ ትራንስፖርት ላይ አገልግሎት የሚሰጡ፣ እድሜያቸው የገፋ ተጓዳኝ በሽታ ያላቸው፣ እንደዚሁም በስራቸው ምክንያት አሁንም ተጋላጭ የሚሆኑ እንደ አስተማሪዎች፣ የጸጥታ አካላት ዋና ዋናዎቹ የሚጠቀሱት ናቸው። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሙሉ ግርማይ በቀጥታ መስመራችን ላይ ገብቷል። ሙሉ እንደምንሏል። እስቲ ቀደም ሲል ለመግለጽ እንደተሞከረው ከመጪው ሚያዝያ ጀምሮ ለ9 ሚሊዮን ኢትዮጵያውያን የኮቪድ-19 ክትባት እንደሚሰጥ በመጀመሪያ ዙር ተገልጿልና እስቲ ሌሎች ከዚህ ጋር የተያዙ መረጃዎች በመግለጫው ላይ ምን ተዳሰሱ? አመሰግናለሁ አልጋነሽ። በዛሬው ዕለት የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት ጋዜጣዊ መግለጫ በዋናነትም የተመለከቱት ሁለት ጉዳዮች ናቸው። ከክትባት ሂደቱ ጋር ተያይዞና እንዲሁም ደግሞ ከዚህ ቀደም የተጀመረው የስድስት ወር ንቅናቄ እንድናገለግለው ማስክ ያድርጉ ንቅናቄን አስመልክተው ነው ጋዜጣዊ መግለጫ የሰጡትና በተለይም ደግሞ ከክትባቱ ጋር ተያይዞ ያሉ ጉዳዮችን ስናነሳ በተለይም አሁን ባለው ሁኔታ ላይ የኮቪድ-19 በዓለማችን ከተከሰተ አንድ ዓመትን ገደማ ቢያስቆጠረም ባለው ከፍተኛ የሆነ ፍጥነት ክትባቶች ወደ 67 የሚሆኑ ክትባቶች በሂደት ውስጥ መሆናቸውን ከነዚህ ውስጥም ደግሞ 20ዎቹ የመጨረሻ ደረጃ ላይ ሆነውና እንዲሁም ደግሞ ፍቃድ የተሰጣቸው ክትባቶች መኖራቸውን የተገለጸው ይህም ማለት ደግሞ አጠቃላይ ከዚህ ቀደም ካለው የክትባት ፍጥነቶች በተለየ መልኩ እጅግ በጣም በፈጠነ መልኩ የደረሰ መሆኑን ነው የገለጹትና እነዚህ ክትባቶች በሚደርሱበት ሁኔታ ላይም ሀገራቶች እንግዲህ እንደታየውም በዓለም አቀፍ ደረጃ ላይ በሽሚያ ክትባቶችን ለመግዛት ቀድሞ ሲያዙ የነበረበት ሁኔታ ነበር ያለውና ይህንንም በመረዳት ነው አስቀድመው እንግዲህ ጋቢ የተሰኘ ዓለም አቀፍ
ክትባት ድርጅትና ከ90 በላይ ሀገራቶች በትብብር ኮቫክስ የተሰኘ የትብብር ተቋም ያቋቋሙት። ከዚህ ኮቫክስ የተሰኘ የትብብር ተቋም ደግሞ ክትባቶችን በፍትሃዊነት ተደራሽ ለማድረግ ለዓለም አቀፉ ህብረተሰብ በተለይም ደግሞ እስከ ፈረንጆቹ 2021 መጨረሻ ላይ 20% የሚሆነው የህብረተሰብ ክፍል እንዲያገኝ ከማደግ አንጻር ኢትዮጵያና ኢትዮጵያ መሰል 90 በላይ የሚሆኑ ሀገራት እንዲሁ ክትባቱን ለማግኘት ሲሰራ እንደነበር የቆየው ኢትዮጵያም ደግሞ እንደሚታወቀው ሀባል ሀገርናት እንዲሁም ደግሞ አገር አቀፍ የሆነ ግብረ ኃይል ተቋቁሞ ክትባቱ በሚገኝበት ሁኔታና ቀድመ ስራዎች ሲሰሩ ነው የቆየውና እንደዚህም ቀድመ ስራዎች ደግሞ አጠቃላይ ሁኔታ ገንዘብ ማሰባሰብ የህብረተሰብ ክፍሎችን የመለየትና እንዲሁም በቀጣይ የተሳለጠ የክትባት ዘመቻ እንዲኖር ነው እንግዲህ ሲሰራ የቆየው ማለት ይቻላል። እንግዲህ በዋናነት የተነሳው ከኮቫክስ ጋር ተያይዞ እስከ መጋቢትና መጨረሻ ወር ላይና እስከ ሚያዝያ ባለው ወር ላይ 9 ሚሊዮን የሚሆን ክትባት ይደርሳል ተብሎ ነው እንግዲህ የሚጠበቀውና ከዚህ ባለፈ ግን ይህ የክትባት ፍላጎት እጅግ በጣም ከፍተኛ ስለሆነ እንደ አፍሪካ ያሉ ሀገራት ደግሞ በአፍሪካ ህብረት በኩልና እንዲሁም ደግሞ ከለጋሽ ሀገራትና ድርጅቶች ጋር በመተባበር ተጨማሪ ክትባቶችን ለማድረግ እየተሰራ መሆኑን ከሰሞኑ ሲነገር ነበር። እንዲሁም ደግሞ የጤና ሚኒስትሯ ዶክተር ሊያ ታደሰ አንስተዋል ይህንንም ጉዳይ። ይህ በዋናነት ታዲያ የክትባቱ ፍጥነት እንደሚታወቀው የክትባት አምራች ድርጅቶቹ በሚያመርቱት ፍጥነት ያው የሚደረስ እንደመሆኑ መጠን አሁን ባለው ሁኔታ ላይ ደግሞ ክትባቱን ከኮቪድ-19 ከሰሞኑ ስንመለከት ደግሞ እጅግ በተለየ ሁኔታ እየጨመረ ነው የሚገኘውና በተለይም ከዚህ ቀደም የተጀመረው እንድናገለግሎ ማስክ ያድርጉ መርሃ ግብርን በሁሉም ያገልግሎት ተቋማቶችም ሊሆን ይችላል በትራንስፖርቱስ አጠናክሮ መቀጠል እንዳለበት ህብረተሰቡ አጠናክሮ መቀጠል እንዳለበት ነው ዶክተር ሊያ ታደሰ የተናገሩት። በተለይም ደግሞ ከሰሞኑ ምናያቸው አንዳንድ ጉዳዮችም አሉ ከሰልፎች ጋርም ከስብሰባዎች ከተለያዩ ጉዳዮች ጋር ስንመለከት ከማስክ ጋር ተያይዞ ያለው መዘናጋቶች እንደሚስተዋሉም የተነሳውና ይህም ጉዳይ ደግሞ አጠቃላይ ያለው የመከላከል ስራውን እንዲሁም ያግዙ የጸጥታ ኃይሎችም መከታተል እንዳለባቸውና የመንግስት አጠቃላይ ባለድርሻ አካላቱ መከታተል እንዳለበት ነው የገለጹትና ያለኝ አጠቃላይ መረጃ ይሄን ይመስላል። አልጋንሽ ናለው ሙሉ አድዋን ወደ ተመለከቱ ዜናዎች አልፋለሁ። የአድዋ ድል የፓን አፍሪካኒዝም ንቅናቄ መሬት ላይ እንዲተገበር ያስቻለ ነው ሲሉ የታሪክ ምሁራን ተናገሩ። የአድዋ ድል የነጭ የበላይነት ስነ ልቦናን የሰበረና አውሮፓውያንን እጅ እንዲሰጡ ያደረገም ነው ብለዋል ምሁራኑ። ለኢትዮጵያ ዜና አገልግሎት ዘገባ አለሚልፎ። አውሮፓውያን አፍሪካን ለመቀራመት እንደ አውሮፓውያን አቆጣጠር በ1884 በርሊን ላይ በመስማማት አፍሪካውያንን በጉልበት ቅኝ ገዝተው መመዝበራቸው ይታወቃል። ኢትዮጵያ የኢጣሊያን የቅኝ ግዛት ሙከራ በአልደፈርም ባይነት በማሸነፍ ቅኝ ያልተገዛች ብቸኛዋ አፍሪካዊት ሀገር ያደረጋትን ድል በአድዋ አስመዝግባለች። የካቲት 23 ቀን 1888 ዓመተ ምህረት የተመዘገበው ድል በዳግማዊ አጼ ምኒልክ የተመረጡት ኢትዮጵያውያን የጄኔራል ባራቴሪን ሰራዊት በመደምሰስ የኢጣሊያንና የአውሮፓን የቅኝ ግዥነት መንፈስና የነጭ የበላይነትን ስነ ልቦናን በመስበር የዓለምን አስተሳሰብ ቀይረዋል። ድሉ በጥቁሮች ዘንድ የነጻነት ትግል ጅማሮ ማብሰሪያና የፓን አፍሪካኒዝም ንቅናቄ መሰረት መሆኑን የታሪክ ምሁራንም ይገልጻሉ። የኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክ መምህር ዶክተር አልማው ክፍሌ አድዋ ላይ የቅኝ ግዛት ፍልስፍና ፍና በመሸነፉ አውሮፓ ውስጥ በተለይ እንግሊዝ ሲማሩ የነበሩ ጥቁሮች የነጻነት መንገድ መጀመራቸውን ያነሳሉ። አፍሪካውያኑ ማደራጀት ጀምሮ ለንደን ላይ ከዛ ብራሰልስ ላይ ከዛ ፓሪስ ላይ እንዲህ እንዳያለ ፍራንክፈርት ላይ ሄደ ከዛ ወደ ጋና መጣ እና ኳሜ ንክሩማ ይዘውት መጡ። መሰረቱ አድዋ ምክንያቱም በቃ አድዋ ተሸንፏል። ፍራንክ ቅኝ ግዛት ፍልስፍና ተሸንፏል። አፍሪካውያን በመድራቸው ነጻ ይሆኑ ጥቁሮች እንደዚህ የሰብእና ይታያቸው ጥቁር በባህሉ ይኩራ ጥቁር በቋንቋው ይኩራ ጥቁርን መሸጥ ይቅር ጥቁርን ማዋረድ ይቅር ጥቁርን ደቃ መቁጠር ይቅር ብሎ ትግል የጀመሩት ጥቁሮች የተማሩት
አድዋን እንደ ሪፈረንስ ፖይንት ወስዷል። በአዲስ አበባ ዩኒቨርሲቲ የአፍሪካ ጉዳዮች ጥናትና ምርምር ማዕከል ተመራማሪው ዶክተር ደቻስ አበበ ድሉ ኢትዮጵያዊ ብሎም አፍሪካዊ ወኔና ጀግንነት የታየበት አሸናፊነት ነው ብለውታል። አድዋ ማሸነፍ ይቻላል የሚል ወኔን በብዙዎች ዘንድ በስነ ልቦና ያጭራል። ኒንሰን ማንዴላ ሁሉ የሚለው ፓይለቱ ለካሳይ ፓይለቱ ጥቁር ነው ኢትዮጵያዊ ነው ለካ ኢትዮጵያ ጥቁርም እንዲ መሆን ይችላል እሱ ነው የገረመኝ ነው የሚለው ከፖለቲካ መሪነቱ በተጓዳኝ። ስለዚህ ይሄ ምን አይነት ስንቅ ሊሆን እንደሚችል መገመት ይቻላል። ምሁራኑ የኢትዮጵያውያንና የአፍሪካውያን ኩራት የሆነው የአድዋ ድል የነጭ የበላይነት ስነ ልቦናን የሰበረና አውሮፓውያንን እጅ እንዲሰጡ ያደረገ መሆኑን በመግለጽ የአፍሪካ አንድነት ድርጅት መቀመጫ ኢትዮጵያ አዲስ አበባ እንዲሆን የተወሰነውም ድሉ ባሳደረው በጎ ተጽዕኖ ነው ይላሉ። አፍሪካ አንድነት የተመሰረተው ከዛ አፍሪካ ከመጡ በኋላ ሞኖሮቪያ ግሩፕ፣ ካዛብላንካ ግሩፕ፣ አንተና ግሩፕ ብለው ሶስት ቦታ የፍራንኮፎን አንግሎፎን እና ምናምን የሚባሉ ወደ ግብጽ መጡ። ከዛም በኋላ ኢትዮጵያ ውስጥ በ1963 አካባቢ የተመሰረተው ይሄ ነው። መሰረቱ ምንድነው? ቅኝ ግዛት ተሸነፈ። ስለዚህ የአፍሪካ ሀገሮች ንጻ መውጣት አለባቸው የሚል አንድ መፈክር ናቸው። የአፍሪካ አንድነት ድርጅት እንዲመሰረት ስምምነት ሲደረስ ሄድ ኦፊሱ የት ይሁን ዋና መስሪያ ቤቱ የት ይሁን የሚለውም ጥያቄ ሲነሳ በነገራችን ላይ ጥያቄ የነበራቸው ሌሎች ሀገሮች ነበሩ። ኢትዮጵያ ሊበልጥ የሚችል በስምም በወቅቱ በነበረው የአመራር ሁኔታም የነበረ አይመስልም። በዛ ምክንያት እዚህ ቢሮ ተሰጥቷቸው እዚህ ሊከፈት ቻለ። የአድዋ ድል 125ኛ ዓመት የካቲት 23 ቀን 2013 ዓመተ ምህረት አድዋ የህብረ ብሔራዊ አንድነት አርማ በሚል መሪ ሐሳብ ይከበራል። የአድዋ ድል በዓለም ዙሪያ ቀኝ ገዥዎችን በመፋለም ለነጻነት ለተደረጉ ትግሎች እንደ እርሾ በመሆን አገልግሏል ነው የሚባለው። በተለይ የደቡብ አፍሪካው የቀድሞ ፕሬዝዳንት ታምቦ ኢምቤኪ እንደሚያስረዱት ከሁለተኛው የዓለም ጦርነት በኋላ የተደረጉ የነጻነት እንቅስቃሴዎች የአድዋ ድልን ተምሳሌት ያደረጉ ናቸው። በአልጄሪያ፣ በደቡብ አፍሪካ ሀገራት፣ በምዕራብ አፍሪካ፣ በጊኒ ቢሳው ሁሉም የነጻነት ትግሎች የአድዋ ድልን መነሻ ያደረጉ ናቸው። እነዚህ የነጻነት ትግሎች ታዲያ በድል የተጠናቀቁ መሆናቸው ነው የሚነገረው። ነገር ግን እንዲህ አይነት ተምሳሌታዊ የሆነው የአድዋ ድል የድሉ ባለቤት ለሆነችው ኢትዮጵያ ብቻ ሳይሆን በአህጉሪቱ በትምህርት ስርዓት ውስጥ ትኩረት አልተሰጠም ነው የተባለው። ሰለሞን ገና። የአውሮፓውያኑ 1880ዎቹ እና 90ዎቹ በአፍሪካ ለማደግ ለሚታትሩ ከተሞችም ሆነ ለገጠር መንደሮች አስፈሪና አስከፊ ዘመን ነበር ይላሉ የታሪክ ተመራማሪው ላንሲኒ ካባ። ሰዎች ተገድለዋል፣ መንገዶች ወድመዋል፣ የፖለቲካ ስርዓቶች ሙሉ በሙሉ ጠፍተዋል፣ መሪዎች ታስረዋል። በርካታ ቁጥር ያላቸው በአዳን ወራሪዎች ለምድሩ አዲስ የሆነ ጦር መሳሪያ ታጥቀው የአፍሪካን ምድር ወረዋል። ያኔ አፍሪካውያን ለዓላማቸው ተባብረው በጥረታቸው ተነጣጥለው ያደረጓቸው ጥረቶች ውጤት አልባም ሆነዋል። በ20 ዓመታት ውስጥ 90% የሚሆነው የአፍሪካ ምድር በአውሮፓ ወረራ ስር ወድቋልም ነው የሚባለው። በወቅቱ የኢንዱስትሪ አብዮት የተቀጣጠለበት ነበርና አህጉሪቱን ቤተሙከራቸውና የጥሬ ዕቃ ማግኛ በማድረግ እንዲሁም ለኢንዱስትሪ አብዮት ማቀጣጣያና ማለስለሻ ነዳጅና ቅባት በማጋዝ ለዘመናዊ መጓጓዣ ጎማ ማምረት ብሎም በአውሮፓ ያኔ መሰረቱን ለጣለው መካከለኛ ገቢ የህብረተሰብ ክፍል ከውጭ ሀገር አምጥቶ ቅንጦትን ማብዛት ከወረራው ግቦች ቀዳሚዎቹ ናቸው። ለነዚህ ሁሉ መሰረት የጣሉባቸው ሀገር አሳሾች ናቸው። ምን የታለ የሚለውን ቀድመው ከትበው ሰነደው በማቅረብም አገልግለዋል ሀገር አሳሾቹ። በወቅቱ ለበላይነት ፉክክር ውስጥ የነበሩት አውሮፓውያኑ እርስ በርስ ላለመጣላት የባሪያ ስርዓትን ለማስወገድና ንጻ የንግድ ልውውጥን በመካከላቸው ለማጠናከር ያግዛል ያሉትን የበርሊን ስምምነት በአውሮፓውያኑ የዘመን አቆጣጠር በየካቲት 1885 ተፈራርመው ነበር። በዚሁ መድረክና ስምምነት ላይ አውሮፓውያኑ ለአፍሪካ የራሳቸውን ድንበር አበጁ፣ ሀገራቱንም
ለራሳቸው ተከፋፈሉ። አፍሪካውያን በጉዳዮቻቸው ላይ በበርሊን ስለመወሰኑም አያውቁም ነበር ነው የሚሉት የታሪክ ተመራማሪዎች። ተስስርን ለማጠናከር ብሎም አፍሪካን ለማሰልጠን የሚሉ ግቦችን አንስተው የህዝባቸውን ድጋፍ ለማግኘት ሞክረዋል። በዚህ ሂደት ውስጥ ታዲያ አውሮፓውያኑ ሰባዊ የአብሮት ፕሮጀክት ቀርጸው ሃይማኖትን ሽፋን አድርገውም ሰርተዋል። በዚህ መንገድ የቻሉትን በማሳመን አልገዛ ያላቸውን በማባበል ግፋም ሲል ኃይል በመጠቀም አፍሪካን ለመያዝ መሞከራቸው ግን አልቀረም። የትኛውም ጥበባቸው ግን አድዋን በተመለከተ መጻፍ የከተቡት ሬሞንድ ጄንስ እንደሚሉት የቀደምት ስልጣኔ ባለቤት በሆነችው ኢትዮጵያ ላይ አልሰራም። That's astonishing to think about. It was astonishing that it's still አሁንም ድረስ ያስመዘገቡት ድል አስደናቂ ነው። በጊዜው አስደናቂ ያደረገው ምን መሰለ? አፍሪካ ልክ እንደ አሜሪካ በአውሮፓውያን ትጥለቀለቀለች የሚል ነበር። አድዋ ታዲያ ያንን ግምት ነው ያፋለሰው። Put that scenario into doubt. የአድዋ ድል ከድሉ ከ50 ዓመት በኋላ በቅኝ ግዛት ስር የነበሩ የአፍሪካ ሀገራት ለነጻነታቸው እንዲዋደቁ እርሾ ሆኖም አገልግሏል ነው የሚለው ታሪክ። Italian left Africa in disgrace. ታቦ ኢምቤኪ የቀድሞ የደቡብ አፍሪካ ፕሬዝዳንት ናቸው። የአድዋ ድል ከኢትዮጵያን ያለፈ ትርጉም አለው ይላሉ። በአንድነት ኢትዮጵያውያን እንዳደረጉት ከተንቀሳቀስን፣ ራሳችንን እንደ ኢትዮጵያውያኑ ካዘጋጀን፣ ሁሉንም ህዝብ ለአንድ ዓላማ ማንቀሳቀስ ከቻልን የትኛውንም ነገር ድል ማድረግ እንችላለን። የጥቁር ህዝቦች ድል የሆነው አድዋ ይበልጥ እንዲታወቅ እንዲዘከርና እንዲታሰብ በአህጉሪቱ የትምህርት ስርዓት ውስጥ ሊካተት ይገባልም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የታሪክ ተመራማሪና መምህር አህመድ ዘካሪያ አድዋን በትምህርት ስርዓት ውስጥ በማካተት ለሆነም ለቀጣዩ ትውልድም ታሪክን ማውረስ ይገባል ብለዋል። በትምህርቱ ሂደት የፖለቲካ ሂደታችን ችግር አለበት ባይ ነኝ። እሱንም መፈተሽ አለብን። ለምንድን ነው አድዋን በስርዓቱ ትምህርት ስርዓት ውስጥ አላስገባ ነው ያላካተት ነው ብሎ መጠየቅ ያስፈልጋል። ዝርዝር ውስጥ መግባት አልፈልግም። ጥናት ያስፈልጋል ብዬ ነው የምተው። ምክንያቱም ሁሉም ትምህርት ስርዓት ላይ አልገባም ብሎ ይጠይቃል። ለምን ብሎ ጥናትና ምርምር ይጠይቃል ማለት ነው። ለምን የሚለውን ስንመለሰው ውስጣችን የታሰረ ነገር እየተፈታ መሄዱን እንረዳለን ማለት ነው። ህዝባዊ ባደረግ ነው በጦር መሪዎች ብቻ የነበረው የጦርነት ሂደት ህዝባዊ ያደረግንበትን ሁኔታ እያየሁ ነው የመጣሁት። በየቀኑ እየተቀየረ ሁሉም ድርሻ አለኝ። አሁን ከ125 ዓመት በኋላ 125 ልጆቻችን የሄዱ ነው። ዛሬ ጉዞ ላይ ናቸው። ትዝታ አላቸው። አሁን ብዙ ነገር ይዞ ነው የሚመጡት። እዚህ ሙዚየም ተቋቁሟል። ውጫ ሌላ ሙዚየም ተቋቁሟል። ጦርነቱ ሜዳ፣ ሶለዳ ራሱ ሜዳ፣ ተራራው ራሱ ይናገራል እኮ ኢትዮጵያዊ ነኝ ጠላትን መክታለው ብሎ ነው የሚናገረው። ፊዚካሊ ሄዶ ማየቱ ነው ትልቁ ነገር። በቱሪዝም ስናስፋፋው ማየት ማመን ነውና ሁሉም ሄዶ ሲያየው ይሄንን አባቶቻችን ይሄን ችግር አልፎ ነው በጣም የታጠቀውን ኃይል አሸነፉ ብሎ የሚተማመን ስሜት ይኖረዋል። ይቻላል የሚለው መንፈስ የሚመጣው ያኔ ነው። የአድዋ ድል ከኢትዮጵያ አልፎ የጥቁር ህዝቦች መመኪያ መሆኑንም የታሪክ ተመራማሪውና መምህር አህመድ ዘካሪያ ገልጸዋል። የአድዋ ጦርነቱ ራሱ በዓለም አቀፍ ደረጃ ክብር አለው። ያንን ክብር የሚፈቅ ኃይል የለም። በምንም መልክ ጥቁር ነው የተናቀ ነው ያሉት ህዝብ ሰለጠነ ነጭ ነው የተባለውን ህዝብ አሸነፈ። በዛ በሳምንቱ ዩሮፕ አሜሪካ ተንቀጠቀጡ ማለት ይቻላል። ጀመሪያ ዲፕሎማቲክ ነገር ነው፣ ስምምነት ነው፣ የወጫሌ ስምምነት ነው። ትልቁ በወረቀት ላይ የተጻፈውን ነገር ማሸነፍ መቻላችን ነው። ወጫሌ አሁን ለኔ ትልቅ ድል ነው ላለው። ከጦርነቱ በፊት በዲፕሎማቲክ ሂደትም አሸንፈናል። 6 አመት ጣሊያኖቹ አልተኙም። በትግራይ ማካባቢ የሚሰሩትን ሴራ ነበረ፣ በሸዋ ማካባቢ የሚሰሩት ሴራ ነበረ። ሁለቱም ከሽፎ ነው ወደ ጦርነቱ ይሄድ ነው። እነዚህ ነገሮች በሙሉ መታወስ አለባቸው። ከዛም በላይ ከ100,000 ሰው በላይ ነው የተሰለፈው። የነዚህን ህይወት የያዘ ትዝታ የለንም። ህዝቡን ማስተባበሩ ማደራጀቱ 6 ወር ገደማ ፈጅቷል። ማደራጀቱ ቀለብ መስፈሩ መሳሰለውን ነገር ማደራጀቱ በሙሉ ትዝታዎች ውስጥ አልገባም። አሁን መግባት ያለበት ህዝባዊ ማድረግ ከፈለግን እነዚህን ነገሮች በሙሉ እናስገባለን።
የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥሏል። በኢትዮጵያ በየአመቱ በቂ የነዳጅ ምርት የሚገባ ቢሆንም ኮንትሮባንድና ህገወጥ ጭርቻሮ በመስፋፋቱ ያልተገባ ጥረት እየተከሰተ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት አስታወቀ። ለማጓጓዝ የመንገድ አስቸጋሪነት ባለባቸው አካባቢዎችም የአቅርቦት ጥረት እየተስተዋለ ነው ተብሏል። አስማረ ብርሃኑ ዝርዝር አለው። በየአመቱ ለኢትዮጵያ የሚያስፈልጋት የነዳጅ መጠን ባለድርሻ ከሆኑ የመንግስት ተቋማት ጋር ቅንጅታዊ ቅድመ ጥናት ተደርጎ ወደ ሀገር ውስጥ እንዲገባ ይደረጋል። አሁንም በቅዱ መሰረት አቅርቦቱ እየተከናወነ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለ ማርያም ተናግረዋል። ለሀገሪቱ የሚያስፈልገው የነዳጅ መጠን የ2014 ለምሳሌ ከመጋቢት ጀምሮ መረጃዎች በሙሉ ተሰብስበው በሀገሪቱ ውስጥ ያሉት መኪኖች ሊገቡ ያሉ መኪኖች ታሳቢ የሚደረጉት በትራንስፖርት ባለስልጣን በኩል ፕሮጀክቶች ደግሞ መንገድ ምን ያህል ፕሮጀክት ይኖራል የሚለው ከአውራ ጎዳናና ከሚመለከታቸው እንደገና ደግሞ ከፕላን ኮሚሽንም እነኚህ ከተሰበሰቡ በኋላ ነው ለሀገሪቱ በቂ ነው ተብሎ የሚወሰነው እንጂ በዘፈቀደም የሚመጣ አይደለም፣ በአቦሰጠኝም የሚሰራ አይደለም። ስለዚህ ነዳጅ ሁልጊዜ ለሀገሪቱ አስፈላጊ ነው የሚባለው መጠን በእቅድ ነው የሚመጣው። ስለዚህ የታቀደው በትክክል እየመጣ ነው። ሆኖም አሁን ላይ በሀገሪቱ የተለያዩ አካባቢዎች በተለይ የቤንዚን እጥረት እየተስተዋለ ነው። የኢትዮጵያ ነዳጅ አቅራቢ ድርጅት የእጥረቱ መንስኤ የሚገባው ነዳጅ በኮንትሮባንድ ወደ ጎረቤት ሀገራት የሚወጣ መሆኑና በችርቻሮ ከማደያ ውጪ የሚሸጥበት ህገወጥ አሰራር በመኖሩ ነው ይላል። ጅቡቲ ኦልሞስት 70 ብር አካባቢ ይደርሳል አንድ ሊትር ቤንዚን። አስመራ እንደዚሁ ነው። ከኛ በጣም ዝቅተኛው ሱዳን ነበር 14-15፣ አሁን እነርሱ ወደ 50 ገብቷል። ስለዚህ የኛ ዋጋ አሁን በዚህ ደረጃ መሆኑ ይጋብዛል ኮንትሮባንድ ወደ ውጪ እንዲወጣና እሱም አንድ ፈተና ነው። በሀገር ውስጥም በትክክል በተለይ ነዳጅ ማነው ቤንዚን በተመለከተ በትክክል በማደያዎች ለህብረተሰቡ አይደርስም፣ በብላክ ማርኬት ነው የሚሸጠው። ስለዚህ ሁሉም ከተሞች በደንብ ጥናት አድርገን አግኝተናል። ከዋጋ በላይ ነው የሚሸጠው። በበርሜል፣ በሃይላንድ፣ በጀሪካን ነው በየኪዮስኮቹ የሚሸጠው ቤንዚን በተለይ። ስለዚህ ያ ቤንዚን ነበር። አሁን ዘንድሮ ደግሞ በደንብ ሴንስ የምናደርገው ናፍጣም እየወጣ ነው ማለት ነው። ናፍጣ ቶታሊ እጥረት አጋጥሞ አያውቅም። የናፍጣ ምናልባት መርከብ ሲዘገይ መንገድ ሲዘጋ ለሆነች ለቀናት ነው። ግን አሁን አማራ ክልል ናፍጣ በጣም ችግር ነው። በተለያዩ ክልሎችም የናፍጣ ችግር አለ የሚባላል። ያ ማለት ናፍጣም አሁን እንደዚህ አይነት ስፔኩሌሽን አለን ማለት ነው እንጂ አቅርቦቱ በበቂ ሁኔታ ነው፣ በታቀደው መሰረት በአግባቡ እየቀረበ ነው። ነዳጅን የማጓጓዝ አገልግሎት የሚሰጡ አካላት መንገዶች አስቸጋሪ ወደሆኑ አካባቢዎች ነዳጅን ለማጓጓዝ ያላቸው ፍላጎት አናሳ መሆኑም በአንዳንድ አካባቢዎች ለእጥረት መንስኤ መሆኑን አቶ ታደሰ ኃይለ ማርያም ገልጸዋል። ከነዳጅ ምርቶች አቅርቦትና ዋጋ ጋር በተያያዘ ተጨማሪ መረጃ እንዲሰጡን በንግድና ኢንዱስትሪ ሚኒስቴር የገበያና ድርጅት ኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ካሳሁን ሙላትን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እስቲ የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥርና የካቲት ወር ላይ ክለሳ ተደርጎበታልና እስቲ የዚህ የክለሳው መነሻ ምንድን ነው? የተደረገው ክለሳ ውስጥ በአጠቃላይ ገበያው ላይ ጫና አይፈጥርም ወይ? ከሱን ጀምር። እሺ፣ አመሰግናለሁ። በዋናነት እንግዲህ የነዳጅ ዋጋ ጭማሪ የታየበት ዋናው ምክንያት ዓለም አቀፍ ዋጋው በየጊዜው እየጨመረ ስለመጣ ነው። በዚህ ምክንያት ለምሳሌ መረጃ ለመስጠት ያክል በግንቦት ወር 2012 ላይ የአንድ በርሜል ዋጋ 25.17 ነበር። በሰኔ ወርም እንደዚሁ ከ37.05 የአንድ በርሜል ዋጋ ነበር። እንደዚህ እያለ እየጨመረ አሁኑ በአሁኑ ሰዓት የካቲት ወር መግቢያ ላይ $57.36 ነው የአንድ በርሜል ዋጋ። እና በእነዚህ ወራቶች ስናይ በየጊዜው እየጨመረ የሚመጣ ነው ያለው። እና በዓለም አቀፍ ደረጃ ዋጋ ጭማሪ እያደረገ ነው የመጣው። በተመሳሳይ መንገድ ይሄ የዓለም አቀፍ ዋጋ ጭማሪ ሲታይ አገር ውስጥ ያለው የመሸጫ ዋጋም ማሻሻያ ይደረጋል። እንዲያውም ለረጅም ጊዜ ማሻሻያ ከተደረገ ካቆመ
የምናስታውሰው 2011 ማዚያ ላይ ነው ነዳጅ ዋጋ ማሻሻያ ያደረገው። ከዛ ወዲህ ጀምሮ ምንም አይነት ዋጋ ማሻሻያ አልተደረገም፣ እንዳለ ነው የቀጠለው። ግን ዋጋ ጭማሪ በሚደረግበት ጊዜ መንግስት ያው በሰብሲዲ ወይም በኪሳራ እየከፈለው እስካሁን ድረስ የመጣው። ስለዚህ ይሄ አሁን ከአቅም በላይ የሆነ እየጨመረ ነው የመጣው። ለአብነት አሁን ባለፈው ጊዜ እንደዚሁ የተወሰነ ማሻሻያ አድርገናል። ይሄ ማሻሻያ ሲደረግ 25% ነው ወደ ህብረተሰቡ የተላለፈው፣ 75% መንግስት ነው የሸፈነው። ምን ያህል ሸፍኗል ብትይኝ አሁን የጥር ወር ኦልሞስት ወደ 1.5 ቢሊዮን ብር መንግስት ነው የሸፈነው 75%። ወደ ህብረተሰቡ የተላለፈችው 25% ነው። ያቺ ማለት እንግዲህ ወደ 2 ብር ከምናምን ሳንቲም ባለፈው የጨመረው ነው። የዚህን ወር ደግሞ ስንወስድ ኦልሞስት 1.8 ቢሊዮን ብር መንግስት ነው የደጎመው 75%። አሁንም 25% ነች አሁን ባለፈው ይፋ ተደርጎ የተጨመረው። ናፍጣ ላይ 2 ብር ከ01፣ ቤንዚን ላይ 2 ብር ከ15 አይነት ጭማሪ። የአዲስ አበባ ዋጋ ነው የምነግርሽ፣ በየአካባቢው ያው መረጃው ተላልፏል። ስለዚህ ከማዚያ ወር ከባለፈው ክለሳ ከተደረገበት ጊዜ ላለፉት 2-3 ዓመታት ስንይዝ መንግስት ወደ 26 ቢሊዮን ብር ለዚህ ነዳጅ ዋጋ ጭማሪ አለመቀፍ ላይ ተያይዞ እየደጎመ ነው ያለው፣ ወይንም ኪሳራ ላይ እያሳየ ነው ያለው። ስለዚህ ዋጋው ዋና መጨመር ምክንያት የሆነው ዓለም አቀፍ ዋጋው እየጨመረ በመምጣቱ ነው። መልካም። በአንድ ጊዜ ይህን ያህል ዋጋ መጨመሩ ኢኮኖሚው ላይ የሚያሳድረው ተጽዕኖ ይኖራል? አጠቃላይ ቀደም ሲልም ጠይቄ ነበር እና አጠቃላይ ገበያው ላይ ጫና አይፈጥርም ወይ ከሸቀጦች ዋጋ ጋር በተያያዘ? አጠቃላይ አዎ፣ የነዳጅ ዋጋ የነዳጅ ዋጋ ሲጨምር ሁሉም ሸቀጦች ላይ ዋጋ እንደሚጨምር ይጠበቃል። ነገር ግን ጭማሪው አሁንም የተደረገው ጭማሪ የተጋነነ ነው ብለን አንወስድም። ምክንያቱም የምናወዳደረው ከዓለም አቀፍ ዋጋ ጭማሪውና ባለፉት ዓመታት ደግሞ መንግስት ተሸክሞ የቀጠለውን በቢሊዮን የሚቆጠር ገንዘብ እሱ ነው ሲየደጎም የመጣው። ስለዚህ አሁን ጭማሪ በጣም በከፍተኛ ደረጃ እየጨመረ ሲመጣ የተወሰነውን 25% ማለት 1/4ኛውን ደግሞ ወደ ህብረተሰቡ ማስተላለፍ የግድ ስለሆነ ነው እና የተወሰነ ጫና ይኖረዋል። ግን እሱንም ቢሆን ሙሉ ለሙሉ እየተሸከሙ መሄድ በኋላ አጠቃላይ ኢኮኖሚ ላይ የሚያመጣው ጫና ይኖራል እና ህብረተሰቡም በተወሰነ መልኩ እንደዚህ አይነት ነገር መውሰድ አለበት። ሁሉም ነገር መንግስት ስለማይችል ሌላ በቄ ነዳጅ ምርት ወደ ሀገር ውስጥ እየገባ መሆኑንም ያው የኢትዮጵያ ነዳጅ አቅራቢ ድርጅት ይገልጻልና፣ ግን በአንዳንድ የሀገሪቱ አካባቢዎች ላይ አሁንም የነዳጅ እጥረት እንደሚስተዋል ነው የሚገለጸው እና ችግሩን ለመፍታት ምን እየተሰራ ነው? ቅድም ካነሷቸው ችግሮች በተጨማሪ ማለት ነው። አዎ፣ እንደ ሀገር የአቅርቦት ችግር የለም። መንግስት በታቀደው መሰረት ምርቱን ወደ ገበያ ይቀርባል። ዋናው ችግር ምንድነው የሚሆነው? ብዙ ጊዜ ያው ማደያዎች ወሩ መጨረሻ ላይ ዋጋ እንደሚከለስ ስለሚያውቁ አንዳንድ ማደያዎች፣ ኩባንያዎች ምርቱን የመያዝ አለ። ከጨመረው ዋጋ ያቺ ጭማሪውን ለመጠቀም እንደዚህ ሆልድ የማድረግ ባህሪ ይታይባቸዋል። ይሄ ተገቢ ስራ አካሄድ አይደለም። መልካም፣ እዛው እያጠራን እንድንሄድ እነዚህን አካላት የመቆጣጠር ስራ እና አስፈላጊውን ህጋዊ እርምጃ የመውሰድ ስራውስ በተጨባጭ ምን ያህል ይታያል? ይሄ ይካሄዳል። ምክንያቱም ልክ ዋጋ እኛ እንደከለስን ንግድና ከንግድ ሚኒስቴር በታች ያሉ በየወረዳው በየከተማ አስተዳደሩ በየክልሉ አደረጃጀት አለ። መረጃውን በቀጥታ ለእነሱ ነው የምንሰጠው። በዛ በወጣው ዋጋ ልክ በእያንዳንዱ ማደያ በእያንዳንዱ ከተማ ዋጋዋ ትታወቃለች። ማደያው ላይ ቁጥሩ ይለጠፋል፣ የፕራይሱ ማለት ነው። በየምርት አይነቱ ራሱ ማሽኑ ላይ ይቀመጣል። ይሄ ካልተደረገ እርምጃ ይወሰዳል። ይሄ በህዝብ ማስታወቂያ የሚተላለፍ የህግ ድጋፍ ያለው ድጎማ የሚደረግበት ምርት ነው። በዚህ ላይ ማንኛውም ዲለር ወይም ማደያ ላይ ያልተገባ ነገር ቢሸጥ አውቶማቲካሊ አስተዳደር እርምጃ መውሰድ ይቻላል። ምክንያቱም ማሸግ ይቻላል፣ በህግ ማስቀጣት ይችላል። መንግስት በድጎማ የሚያቀርበው ምርት ያልተገባ ጥቅም ለማድረግ የሚንቀሳቀሱ ማደያዎችም ኩባንያዎችም አስተዳደር እርምጃ ይወሰዳል። ይሄ በክልሎች በሰፊው የሚካሄድ ስራ ነው የሚሆነው። መልካም። አቶ ካሳው ሙላት ስቱዲዮ መጥተው ለሰጡን መረጃ አመሰግናለሁ። መልካም ቀን ይሁንልዎ። እኔም አመሰግናለሁ። የቲቪ 4 ማዕዘን ዜናዎቻችን አሁንም ይቀጥላሉ። ኢትዮጵያ በ34ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ በኢትዮ ሱዳን ወቅታዊ የድንበር ሁኔታን ማስገንዘቧን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። በቪዲዮ ኮንፈረንስ በተካሄደው ጉባኤ የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ ሱዳን አንዳንድ መሪዎች የሁለቱን ሀገራት የቆየ ወዳጅነት ወደ ጎን ትተው በፈጸሙት ስህተት ሱዳን የኢትዮጵያን ዳር ድንበር መድፈሯን መግለጻቸውን ቃል አቀባዩ ለመገናኛ ብዙሀን በሰጡት ጋዜጣዊ መግለጫ ላይ ተናግሯል። ኢትዮጵያ የድንበር ጉዳይም በዲፕሎማሲያዊ መንገድ ለመፍታት ቁርጠኛ መሆኑንም ፕሬዚደንቷ መግለጻቸውን
መሆናቸውን አምባሳደር ዲና ሙፍቲ ተናግረዋል። ዘገባው የሪፖርተራችን ሰለሞን አበጋዝ ነው። በፊንላንድ መንግስት ድጋፍ በአማራ ክልል እየተከናወኑ ያሉ ፕሮጀክቶች በክልሉ ዋና ዋና ችግሮችን ለመፍታት የሚያግዙ መሆናቸው ተገለጸ። የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በፊንላንድ ኤምባሲ የልዑካን ቡድኖች ጋር ውይይት አካሂደዋል። ርዕሰ መስተዳድሩ በፊንላንድ መንግስት ድጋፍ እየተፈጸሙ ያሉ ፕሮጀክቶች ስኬታማ እንዲሆኑ ከፊንላንድ መንግስት ጋር በቅርበት መስራቱን አጠናክሮ እንዲቀጥልም ተናግሯል። በፊንላንድ ኤምባሲ የልማት ትብብር ጉዳዮች ኃላፊ አርቶ ጃልጃል በበኩላቸው በንጹህ መጠጥ ውሃ፣ በመሬት አስተዳደር፣ በትምህርትና በግብርናና ዙሪያ ህብረተሰቡን ተጠቃሚ የሚያደርጉ ፕሮጀክቶች እያከናወነ ስለመሆናቸው ተናግሯል። የክልሉ መንግስት ያዘጋጀው በአስር ዓመት መዋቅራዊ እቅድ እንዲሳካም የበኩላቸውን ድጋፍ እንደሚያደርጉ ነው የገለጹት። በትምህርት ዘርፍ በተለይም ደግሞ ያካቱ ትምህርት ተግባራዊ እንዲሆንና የትምህርት ጥራት እንዲረጋገጥ ድጋፍ እያደረግን ነው። የገጠር ልማት ስራውን ለማገዝም በግብርናና በመሬት አስተዳደር ዘርፍ እየሰራን ነው። የአማራ ክልል በኢትዮጵያ በትኩረት ከምንሰራባቸው ክልሎች አንዱ ሆኖም ይቀጥላል። የአማራ ክልል ገንዘብና ኢኮኖሚ ምክትል ቢሮ ኃላፊ ዶክተር ጸጋ ጥበብ በፊንላንድ መንግስት የሚደገፉት የልማት ፕሮጀክቶች በክልሉ በስኬታማነት የሚጠቀሱ መሆናቸውን ተናግረዋል። የግብርናና ገበያ ትስስር ላይ አግሮቪግ በሚባል ፕሮጀክት ይደግፈናል። የመሬት አስተዳደር ላይ እነዚህ ሁለተኛ ደረጃ የምዝገባ ሰርቲፊኬት ለአርሶ አደሩ በመስጠትና ያ ሰርቲፊኬት ደግሞ አርሶ አደሩ ብድር እንዲያገኝ ለዋስትና የሚያገለግል ነው። ሬድላ በሚባል ፕሮጀክት ውስጥ ይደግፈናል። ሌላው በውሃና በመጠጥ ውሃ አቅርቦትና በዚህ በመጸዳጃ ቤት በዚህ በሳኒቴሽን የሚደግፈን ኮዋሽ አለ። እዚያ ላይ ይደግፈናል። ኮዋሽ ላይ የፕሮጀክቶቹ ውጤታማነት በጣም ጥሩ ነው። አጠቃላይ በኢትዮጵያ በፊንላንድ መንግስት ድጋፍ የተገነቡ የውሃ መጠጥ ፕሮጀክቶች ከ5 ሚሊዮን በላይ ዜጎችን ተጠቃሚ ማድረጋቸው ነው የተገለጸው። ዘገባው የሪፖርተራችን ይሄ ነው ዋጋቸው ነው። የፌቢላ ኢንዱስትሪያል ኮምፕሌክስ ፋብሪካው በተገነባበት ቦታ ለነበሩ አርሶ አደሮች 5 ሚሊዮን ብር ስጦታ አበረከተ። የአካባቢው አርሶ አደሮችም ፋብሪካው ለእነሱም ሆነ ለልጆቻቸው የስራ እድል በመፍጠር ተጠቃሚ እንዳደረጋቸው ገልጸዋል። ሁናቸው ታዬ ያዘጋጅቶታል። አዲስ ዓለም ተሾመ ታቀርበዋለች። በቡሬ ከተማ ወደ ስራ የገባው የፊቤላ ኢንዱስትሪያል ኮምፕሌክስ ሲገነባ በቦታው ላይ የነበሩ 59 አርሶ አደሮች ለስራው ሲባል ከቦታቸው ተነስተዋል። እነዚህ አርሶ አደሮች ታዲያ በወቅቱ ተገቢውን ካሳ ከመንግስት እንዲሁም 20% ድጋፍ ደግሞ ከአቶ በላይነህ ክንዴ ተደርጎላቸዋል። ፋብሪካው በግንባታ ላይ በነበረበት ጊዜያዊ፣ አሁን ደግሞ ወደ ስራ ሲገባ ቋሚ የስራ እድልን በመፍጠር ለልጆቻቸው ቅድሚያ ሰጥቷል። ፋብሪካው የኛ ነው የሚሉት አርሶ አደሮቹ ለባለሀብቱ እውቅናና ሽልማት ሰጥተዋል። ፋብሪካው በመገንባቱም የተሰማቸውን ደስታ ገልጸዋል። ፊቤላ የኛ ነው ነው የሚሉት ያተው በላይና አይደለም የኛ ነው ነው የሚሉት አይደለም እኛ ለልጆቻችን ለተተኪው ትውልድ ነገና ከነገ ወዲያ አካባቢያችን ሁሉ የሚያለማ በመሆኑ ስራ አጥ የነበሩ ወጣቶች ወደ ስራ እየተማሩ ነገም ከነገ ወዲያ ደግሞ ነገ ስራ እየተፈጠረ እኛም ደካማዎች አሩጎች እንደየስራችንና እንደየችሎታችን ሰርተን እንድንጠቀም እየተደረገልን ያለው ህብረተሰቡ ሁሉንም ዙሪያውን ይጠብቃል። ማለት ዘበኛ ብቻ አይደለም ወይም ጥበቃ አካል አይደለም እዚህ እየጠበቀ ያለው። እንዳጠቃላይ ህብረተሰቡ የኛ ነው ነው በቃ ይሄ ፊቤላ የኛ ነው በቃ የሁላችንም ነው ነው ስሜቱ። ስለዚህ ይሄ ራሱ አንድ ድጋፍ ነው ለርሳቸው። በሌላ መንገድም በብዙ ነገር ሳቸውን ለመደገፍ ወደፊት ያው ዝግጁ ነን። አቶ በላይነህ እንዴ ምን አይነት ችግር አለባችሁ? ልጆቻችሁስ የተማሩ ልጆች አሏችሁ ወይ ብለው ጠየቁን። አዎ አሉን ስንል ቅድሚያ ለልጆቻችን ቅድሚያ ተሰጥቶን እያንዳንዳችን 59 አርሶ አደሮች አንዳንድ ልጅ እንድናስገባና በዚሁ ስራ እንዲሳተፉ አድርገዋል። የተማሩትም ከኢንጂነር ጀምሮ እስከ ወዛደር ድረስ ያሉት በደረጃቸው ትምህርት ያላቸውም የሌላቸውም በደረጃቸው እንዲመደቡ አድርገውልን አሁን በጥሩ ሁኔታ ላይ ስራውን እየሰሩ ይገኛሉ። የፊቤላ ኢንዱስትሪያል ኮምፕሌክስ ባለቤትና የግሩፕ ቦርድ ሰብሳቢ አቶ በላይነህ ክንዴም ለአርሶ አደሮቹ የ5 ሚሊዮን ብር ስጦታ አበርክተዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ሰሜን ሀያሌው የፋብሪካውን መገንባት ለአርሶ አደሩና ለወጣቱ ከፍተኛ ሚና አለው ብለዋል። በግንባታ ሂደቱ አሁን የማምረት ስራም ከጀመረ በኋላ እየፈጠረ ያለው የስራ እድልና አርሶ አደሩ ደግሞ ያለውን አካባቢው በጣም ምርታማ ነው።
በቆሎ ስንዴ ተራጥሬ ሰብል ከባሰብ ሰዓት ምርት በጣም ምርታማ ስለሆነ ይሄንን ፖቴንሻሉን የውጤታማ አርጎ በጥራትም በብዛትም አምርቶ ከዚህ ቀደም ማነቆ የሆነውን የአስፋዶሩን የማምረት አቅም የማያነቃቃ ማነቆ የሆነውን የግብይት ስርዓቱ ችግር በመፍታት እና ለወጣቱ የስራ ዕድል በመፍጠር ከፍተኛ አስተዋጽኦ አለው። የኢንቨስትመንቱን ደህንነት በማረጋገጥ በኩል የምዕራብ ጎጃም ዞን በቁርጠኝነት ይሰራል ያሉት ዋና አስተዳዳሪው የአርሶ አደሮችን ምርታማነት ለማሳደግም ጥረት ይደረጋል ብለዋል። አርሶ አደሩን በማነቃቃት ኤክስቴንሽን ስራውን በማሳለጥ እርሻውን በማዘመን እነዚህ ለዚህ ኢንቨስትመንት ለፋብሪካዎቹ በጥሬቃነት የግባቱን የሚያገለግሉ ምርቶችን በጥራትና በብዛት ማቅረብ እንዲችሉና ሌላ ጥሬቃ ከውጭም በማስገባት ከሌላ አካባቢም ከርቀት ቦታም ሂዶ በመግዛት ያላግባብ የሚባክነውን ጊዜና ወጭ በማካካስ እዚያው እግረ መንገዱን ሳለ አርሶ አደሩም ደግሞ ተጠቃሚ እንዲሆን በቅርብ የተሻለ ዋጋ የተሻለ ምርት አምርቶ ተጠቃሚ እንዲሆን በማድረግ ይሄንን ኢንቨስትመንት በዘላቂነት ማልማት ነውና ሁለቱን ነገር በዋናነት እንሰራለን ብለን እናስባለን። ፊቤላ ኢንዱስትሪያል ኮምፕሌክስ የሀገሪቱን የዘይት ፍላጎት ለማሟላት ትልቅ አስተዋጽኦ እንዳለውም ተገልጿል። በሶማሌ ክልል እየተከናወነ ያለው የመስኖ ፕሮጀክት የስንዴ ፍላጎትን ከማሟላት ባሻገር የክልሉ አርብቶ አደርና ከፊል አርብቶ አደሮችን ወደ ግብርና ስራ የሚያሸጋግር መሆኑ ተገለጸ። በሸበሌ ወንዝ ላይ የለማ ያለ 500 ሄክታር የመስኖ ስንዴ ፕሮጀክትም ተጎብኝቷል። ተስፋዬ ጫኔ ተጨማሪ ያለው። ከውጭ ሀገራት የሚገባውን የስንዴ ፍላጎት በሀገር ውስጥ ምርት ለመሸፈን እየተከናወኑ ከሚገኙ ስራዎች መካከል የመስኖ ፕሮጀክት አንዱ ነው። ከነዚህ የስንዴ ፕሮጀክት መካከል ደግሞ በሶማሌ ክልል በሸበሌ ወንዝ ላይ እየለማ ያለውን 500 ሄክታር የስንዴ የመስኖ ፕሮጀክት በተለያዩ የክልሉና የፌዴራል የስራ ኃላፊዎች ጉብኝት ተካሂዷል። እንደ ማሳያ በሚል በክልሉ የተከናወነው የስንዴ የመስኖ ፕሮጀክት በጥሩ ቁመና ላይ የሚገኝ ሲሆን የበርካታ የአካባቢውን ነዋሪዎች እሳቤ የቀየረ ስለመሆኑም ተገልጿል። በመስኖ ስንዴን ማምረት እንደሚቻል አብዛኛው አርሶ አደርና ከፊል አርብቶ አደር ግንዛቤ አልነበረው። በበቂ ሁኔታ ግንዛቤ ፈጥረናል። ስለዚህ እኛ እናቁም ብንልም የሚያቆም አይደለም። ከዚህ በተጨማሪ ደግሞ መንግስት እያሰበ ያለው ይሄንን በአገር ደረጃ አንድ ፕሮግራም አዋቅሮ በግብርና በኢትዮጵያ ግብርና ስር እንደሚያስቀጥል ነው። አንድ ፕሮግራም ይቋቋማል። ያ ፕሮግራም የምርት ሂደቱን የሚከታተል ድጋፍ የሚሰጥ በተለይ ደግሞ ወደፊት ይሄ ውጤታማና ቀጣይነት የሚኖረው የግል ባለሀብቶች ሲሳተፉበት ነው። የክልሉ የተለያዩ አካባቢዎች ለመስኖ ፕሮጀክት ተስማሚ ቢሆኑም በስፋት እንዳልተሰራበት በጉብኝቱ ላይ የተነሳ ሲሆን የተለያዩ የግል ባለሀብቶችን እንጋብዛለን። ፕሮጀክቱ ነዋሪዎችን ከአርብቶ አደርነት ወደ ግብርና ስራ የመቀየር ትልቅ አቅም አለው ተብሏል። አቅሙ እንደሚያሳየው ከ50 ሺህ ሄክታር በላይ ማልማት እንደሚቻል ነው። ለሰርቶ ማሳያ ብቻ ስለሆነ እዚህ ያለው የህብረተሰብ ክፍል ዛሬ በጋራ ከኛ ጋር ያሉት የክልሉ ባለሀብቶች እንዲሁም ደግሞ ከክልሉ ውጭ ያሉ ባለሀብቶችም አሉ። እንግዲህ ይህንን አቅም ለማሳየትና ቀጣይ በዚህ ዘርፍ ላይ እንዲሰማሩበት ታስቦ የተዘጋጀ ፊልድ ዴይ ስለሆነ እኛም እንደ ክልል የምግብ ክፍተት የምግብ ዋስትና ችግር ያለብን ክልል ነው። ብዙ የህብረተሰብ ክፍል አሁን ያለው አቅም ግን በተወሰነ መልኩ የተወሰነ እንቅስቃሴ ከተደረገ አይደለም ለክልል ለሀገር ሊጠቅም የሚችል ስራ መስራት ይቻላል ብለን እናስባለን። እንደ ሀገር የተፈጠሩ የተለያዩ ችግሮች እቅዱን ሙሉ ለሙሉ ለማሳካት ፈተና እንደነበሩ ተነስቶም ከችግሮቹ ልምድ በመቅሰም በሰፊው እንደሚሰራም ተገልጿል። ሩ የሚችሉ ባለሀብቶች እዚህ ቦታ ላይ ተገኝተዋል። ይሄ ስራ ለማሳየት ያክል ነው። ምን መሆን እንደሚችል ለማሳየት ነው። ከዚህ በፊት ታስታውሱ እንደሆነ ክረምት ውስጥ ክቡር ጠቅላይ ሚኒስትር ጋር መጥተን የዳሙን ዋና ሄድ አይተን ነበር። ውሃውን ባየን ግን እሱም በጣም አዝኖ ነው የሄደው። እኔም የሆነ ነገር መሰራት እንደሚቻል ተረድቼ ነው የሄድኩት መጀመሪያም ስላየሁት። ስለዚህ ይሄ ስራ ይሄ አካባቢ በጣም በውሃ በመሬት በአፈር የታደለ ነው፣ በህዝብም የታደለ ነው። ይሄ ሆኖ ሲያበቃ ግን አሁን እኛ ቅድም ሽማግሌዎቹ እንዳሉት እርዳታ መቀበል አይደለም የእኛ ስራ መሆን ያለበት። ለእርዳታ የሚሆነውን ነገር ዘር እንገዛበታለን፣
ለርዳታም የሆነውን ነገር ማዳበራ እንገዛበታለን እንደዛ አድርገን እንሰጣቸዋለን እንደ ሀገር 300 ሺህ ሄክታር እንዴን በመስኖ ለማልማት እቅድ የተያዘ ቢሆንም እስካሁን እቅዱን ሙሉ ለሙሉ ማሳካት እንዳልተቻለም ተገልጿል። ወደ ውጭ ዜናዎች አልፈናል። ለስልጣናና ለመመድ ወደ ኬንያ የገቡት የብሪታንያ ወታደሮች የኮቪድ-19 ኮሮና ቫይረስ እንደተገኘባቸው የኬንያ ባለስልጣናት አስተዋቁ። ቁጥራቸው ያልተገለጸ ወታደሮች ለይቶ ማቆያ ውስጥ ገብተዋል። በማዕከላዊ ኬንያ ወታደራዊ ለመመድና ስልጣኑን ለማካሄድ የታቀደው በተያዘው የካቲት ወር ላይ ነበር። ቫይረሱ ተገኝቶባቸዋል የተባሉት ወታደሮች በለይቶ ማቆያ እንዲወሰኑ መደረጉ ወደ ሌሎች የብሪታንያ ወታደሮችም ቫይረሱ እንዳይዛመት ያስችላል ተብሏል። ብሪታንያ በየአመቱ 12000 ለሚሆኑ የኬንያ ወታደሮች ስልጠና እንደምትሰጥ ሮይተርስ ዘግቧል።